ሁሉም ሰው ሌላ ሰው ሌላውም ሰው እንደኛው ሰው ነው ይላል የዶክተር ምህረት ደበበ ሌላ ሰው የሚለው መጽሐፍ ላይ እውነት ነው ሁሉም ሰው የተለያየ ሰው ነው አንዱ ጋር ያለው ችግር ሌላው ሰው ጋር ላይኖር ይችላል አሊያም አንዱ ጋር ያለው ችግር ሌላኛው ሰው ጋር በእጥፍ ሊኖር ይችላል ካልሆነ ደግሞ አንዱ ሰው ጭራሽ አይቶትም ሰምቶትም የማያውቀው ችግር ሌላው ሰው ጋር ሊኖር ይችላል ብቻ ግን መጨረሻው ሁላችንም ሰው ነን እንደምን አላችሁ የምናብ ስቱዲዮ ተከታታዮች ዛሬ የምናወራው ምናልባትም አብዛኞቻችን ይሄ ነገር እውነት ምድር ላይ በጋህዱ ዓለም ሊፈጠር ይችላል ወይ ብለን ልንገረምበት የምንችለው ነገር ግን ከዚህ ቀደም ልቦለድ የመሰለን በፊልምና በመጽሐፍቶች ላይ በመገረም ያየነው ያነበብነው ነገር ነው በስነ ልቦናው ሳይንስ ግን በሰፊው ጥናት ተደርጎበት በትክክልም ከማንነት መቃወስ በሽታ ወይም ከፐርሰናሊቲ ዲስኦርደር መሃል አንዱ ሆኖ የተካተተውን የባለብዙ ማንነት በሽታ ወይም መልቲ ፐርሰናሊቲ ዲስኦርደር በሌላ አጠራሩ ደግሞ ዲሶሺየቲቭ አይደንቲቲ ዲስኦርደር የሚባለውን በሽታ ይሆናል። ይሄ ምናብ ስቱዲዮ ነው እኔ ደግሞ ጸጋናት ካሳውን ነኝ። ቻናላችንን ሰብስክራይብ ያደረጋችሁ ቪዲዮ ደግሞ ከተመቻችሁ ላይክ ያደረጋችሁ አብራችሁን ቆዩ። ሰላም እንደምን አላችሁ እንደምን ከርማችኋል ከሰሞኑን እንግዲህ በመግቢያ ላይ እንዳሳወቅኳችሁ አይነት በሽታ ወይም ደግሞ የፐርሰናሊቲ ዲስኦርደር የማንነት መቃወስ በሽታ እየተነሳ ይገኛል በሰፊው ሀገራችን ውስጥ መነጋገሪያ ሆኗል ያ ደግሞ የሆነበት ምክንያት በአንድ ፊልም አማካኝነት ነው ከዚህ ቀደም ኢትዮጵያ ውስጥ ተሰርቶበት ወይም ደግሞ ልቦለድ ተጽፎበት የማይታወቅ የስነ ልቦና እክል ነው። አብዛኞቻችን አንስተን የምናቃቸው በተለምዶ የሚታወቁ የስነ ልቦናና የአእምሮ መቃወስ በሽታዎች አሉ። ነገር ግን ይሄኛውን ደግሞ አንስተነው ማናቀም ብዙም ሀገር ውስጥም አንወያይበትም ይፈጠራሉ። ኢትዮጵያ ውስጥ ይሄ በሽታ የለም ብለን እስክናምን ድረስ ብዙም ጊዜ አውጥተን ስንናገረውም የጤና ባለሙያዎችም ሳይካትሪዎችም ሆኑ የስነ ልቦና ባለሙያዎች አንስተው ሲያወሩት አንሰማም በብዛት እንደውም በውጪው ዓለም ላይ ፊልም ይሰራበታል መጽሐፍ ይጻፍበታል የተለያየ ገጸ ባህሪም ይሰጥበታል እኛ ሀገር ላይ ምናልባትም ለመጀመሪያም ጊዜ ሊሆን ይችላል ብዬ እስክገምት ድረስ ነው እንግዲህ ማን ያዘዋል የተሰኘው አዲሱ ፊልም ለህዝብ ያስተዋወቀው ይሄንን የጤና እክል ማለት ነው ከዛ በኋላ ነው እንግዲህ ከማን ያዘዋል በኋላ በፌስቡክም ላይ በተለያዩ ማህበራዊ ሚዲያዎች ላይ ጥያቄዎች ተነስተዋል ይሄ በሽታ እንዴት ነው እውነት በጋህዱ ዓለም የተፈጠረ ነው ወይስ ልቦለድ ነው የጤና ባለሙያዎች በተለይ ሳይካትሪዎች ይሄን ጥያቄ መልሱልን እያለ ይገኛል ህዝቡ በዛም ምክንያት እንግዲህ አንድ መጽሐፍና አንድ ፊልምንም ጠቁም አድርጋችሁ ከዛው ከሱ በሽታ ጋር በተያያዘ ማለት ነው በደንብ እውቀት ሊያስጨብጡን የሚችሉ ናቸው እነሱን ጠቁም አድርጌ ከዛ በኋላ ግን በዛ ፊልም ላይ የታየው የአእምሮ በሽታ በምን መንገድ ይፈጠራል እንዴትስ ሆኖ ይጠፋል እንዴትስ ሆኖ ነው ሂል እናረግ የምንችለው ከዛ የሚለውን ነገር ነው ዛሬ የምንወያየው ማለት ነው በመጀመሪያ ስለ በሽታው ጥቂት ነገር ልበላችሁ የቀድም እንደነገርኳችሁ እንግዲህ መግቢያዬ ላይ እንዳልኳችሁ የማንነት መቃወስ የፐርሰናሊቲ ዲስኦርደር ነው የፐርሰናሊቲ ዲስኦርደር ናቸው ከተባሉ ዝርዝሮች ውስጥ እንደ አንድ በሽታ ተደርጎ ነው እንግዲህ የተመዘገበው ያም መልቲ ፐርሰናሊቲ ዲስኦርደር ወይም በሌላ አጠራሩ ደግሞ ዲሶሺየቲቭ አይደንቲቲ ዲስኦርደር ተብሎ ይጠራል ይሄም ምንድነው አንድ የዚህ በሽታ ተጠቂ ሰው የሚያሳየው ምልክት ምንድነው ምናልባት ሰውየው ታማሚው ራሱ ላያውቀው ይችላል ነገር ግን በውስጡ የተለያዩ ባህሪያት ሳይሆን ማንነቶች ናቸው የሚፈጠሩት ራሳቸውን የቻሉ ማንነቶች ስላችሁ ባህሪውን ይቀያይራል ሳይሆን ስም ያላቸው የራሳቸው ባህሪ ያላቸው አሁን ለምሳሌ እኔ የራሴ የሆነ ባህሪ አለኝ አሁን ላይ ሳወራ የራሴ የሆነ ቅላጼ የራሴ የሆነ ዘይቤ አለኝ ለሰዎች የማዝንበት መንገድ አለ የራሴ ደግሞ ጨካኝ የምሆንበት መንገድ አለ ብቻ የባህሪዎቼ መገለጫና የጸባዮቼ መገለጫዎች አሉ ከዛ በተለየ ደግሞ የራሱ ስም ያለው የራሱ ስም ያላት ሌላ ሴት እኔ አካል ውስጥ ትኖራለች ማለት ነው የራሷ ባህሪም የራሷ ጸባይም ያላት የራሷ መገለጫ ያላት የራሷ ያወራር ዘይቤ ያላት
ጭካኔዋንም የምትገልጽበት ርኅራኄዋንም የምትገልጽበት የራሷ መንገድ ያላት ሌላ ሴት እኔ ውስጥ ትኖራለች። የራሷ ሙያም ያላት ማለት ነው። እንደዛ አይነት በሽታ ነው። ከዛም ባለፈ ደግሞ አንድ ብቻ ሳትሆን ሁለትና ሶስት ሊሆኑም ይችላሉ። ከዛም በላይ ደግሞ በስነ ልቦናው ሳይንስ እስከ ቅርብ ጊዜ ከ80 የሚደርስ ማንነቶችን የተሸከመ ሰው እንደነበረ እና በስነ ልቦናውም ሳይንስ እንግዲህ እርዳታ ሲደረግለት እንደነበር የሚያሳይ መረጃ አለ። እስከ 80 ድረስ ማለት ነው። ያ ማለት ህዝብ በአንድ አካል ውስጥ የሚኖርበት አይነት ሁኔታ ማለት ነው። ትንሽ ለማመን ይከብዳል። ምክንያቱም ሀገራችን ውስጥ እንደዚህ አይነት ነገር እንኳን ቢፈጠር በሃይማኖት ተቋማት በኩል ነው ሊሆን የሚችለው እንጂ ማንም ሰው ይህንን ነገር በጤና ባለሙያዎች ሊስተካከል ይችላል ብሎ አያስብም። በእርግጥም ደግሞ በሰፈራችን ወይም ደግሞ እኛ ባደግንበት አካባቢ ራሳቸውን ሳይሆኑ የተለየ ሰው ሆነው የምንመለከታቸው ሰዎች አሉ። ከመንፈስ ጋር ስለሚገናኝ ነገሩ ወዲያው ወደ ሃይማኖት ተቋማት ተወስደው ጸሎት ይደረግላቸዋል፣ ጸበል ይደረግላቸዋል። እንደዚህ እንደዚህ አይነት እርዳታዎች ነው የሚሰጣቸው እንጂ የለም ማለት አይደለም በሽታው። ግን ደግሞ እስኪ ማን ያዘዋልን ከምናነሳው በላይ ደግሞ ምናልባት ማን ያዘዋል አንድ ማንነት ብቻ ያለው ገጸ ባህሪ ነው ስለው ያመጡት። ያም ቢሆን ግን በደንብ ስለ በሽታው እውቀት እንዲኖረን የሚያደርግ ፊልም ነው። ፊልሙ ደስ የሚል ነው። በጥሩም ባለሙያዎች የተሰራ ነው። በጥሩ ተዋናዮች የተሰራ ፊልም ነው። እንድትመለከቱት በዚህ አጋጣሚ ያላያችሁትም ሰዎች እንድትመለከቱት ጋብዛለሁ። ምክንያቱም በእርግጥ አብዛኛው ሰው ተመልክቶታል። ከፌስቡክ ላይም ከተለያዩ ማህበራዊ ሚዲያዎች ላይ እንደተመለከት ነው ሲወያዩበት፣ ኮሜንት ሲሰጡበት፣ አይ ይሄ ነገር ውሸት ነው ሲባልም ተመልክቻለሁ። እናንተም እንግዲህ በደንብ ስለ ነገሩ እውቀት እንዲኖራችሁ ምናልባት በጣም ሊረዳ የሚችለው ከማን ያዘዋል በላይ ደግሞ የሲድኒ ሼልደን በአማርኛ ትርጉሙ ህልምሽን አጫውችኝ የሚል መጽሐፍ አለ። ከሱ ባለፈ ደግሞ ስፕሊት የሚል አንድ ፊልም አለ። እዛም ፊልም ላይ እንግዲህ ከሀያ በላይ ማንነቶች በውስጡ ያሉበትን አንድ ገጸ ባህሪ ይዞ ነው የቀረበው። ምናልባት ለውጭ ሀገር ሰዎች ይሄ ነገር አዲስ ላይሆን ይችላል፣ እኛ ሀገር ላይ ነው አዲስ ሊሆን የሚችለው። በደንብ ደግሞ ነገሩን እስከ ጫፍ ድረስ ታማሚዋ በዚህ በሽታ ተይዛ የነበረችው ሴት እስከምታገግምበት ድረስ ታሪኩን ይዞት የሚሄደው መጽሐፍ ህልምሽን አጫውችኝ የሚለው የሲድኒ ሼልደን መጽሐፍ ስለሆነ ምናልባት ያንን መጽሐፍ በአጋዥነት ብታነቡት ደግሞ የበለጠ ስለ በሽታው እውቀቱ ይኖራችኋል። እኔም ከማን ያዘዋል ይልቅ በደንብ ወደ ህልምሽን አጫውችኝ ወደሚለው መጽሐፍ ገብቼ ትንተና ብሰጥላችሁ የተሻለ ይሆናል። ምክንያቱም ፊልሙን ነካክቼም ደግሞ እንዳታዩት እንዳላደርጋችሁ በህልምሽን አጫውችኝ ምሳሌነት እንቀጥላለን ማለት ነው። እዛ ፊልም ላይ ያለችው ገጸ ባህሪ አሽሊ የምትባል ገጸ ባህሪ ናት። ይቺ ገጸ ባህሪ እንግዲህ ሁለት ማንነቶች በውስጧ አሉ። ሁለቱ ማንነቶች የተፈጠሩበት አጋጣሚ ደግሞ እሷ አደጋ ውስጥ በነበረችበት ጊዜ በልጅነቷ ያንን አደጋ መቋቋም ወይም ደግሞ ለዛ አደጋ ምላሽ መስጠት የማትችልበት አቅም ላይ ስለነበረች ወይም ደግሞ ለዛ አደጋ ምላሽ የሚሆን በቀል ማድረግ ስለማትችል ያንን ለማድረግ የተፈጠሩ እንትኖች ማንነቶች ናቸው ሁለቱ። በጣም የሚገርመው ነገር ታዲያ እነዛ ማንነቶች ልንገምት በማንችለው ሁኔታ የራሳቸው ሙያ ያላቸው፣ የራሳቸው ስም ያላቸው፣ የራሳቸው ጸባይ ያላቸው፣ እንደውም አንዳንድ ጊዜ መጽሐፍ ውስጥ የተፈጠሩ ሌላ ሌላ ገጸ ባህሪዎች እስኪመስሉን ድረስ ማንነታቸው በጣም የተራራቀ ነው። አሽሌ የተሰኘችው ገጸ ባህሪ በጣም የዋናት ሩሩ ናት። ብዙም ነገሮች ላይ ጠለቅ ብላ የምትመራመር ሴት አይደለችም። ትፈራለች፣ ለህይወቷም ትሰጋለች። ምክንያቱም አንዳንድ ቀን ስትነቃ ቤቷ ውስጥ እቃዎቿ ቦታ ቀይረው ተነካክተው ታገኛቸዋለች እና በዛ ምክንያት ትጨነቃለች። ቶሎም ደግሞ ለፖሊስ ተመለክታለች። እንደዛ አይነት ሴት ናት። ብዙ ጊዜ በዝምታ የምታሳልፍ ሴት ናት። አባቷን የምትወድ ሴት ናት። በዛው መጠን ደግሞ በተቃራኒ እሷ እንቅልፍ ሲወስዳት የሚነቁት ማንነቶች አሉ። እነዛ ማንነቶች ደግሞ ተበቃይ ናቸው፣ ወንጀለኞች ናቸው፣
ብዙ ነፍስ እጃቸው ላይ ጠፍቷል የሚያጠፉበት መንገድ ደግሞ እጅግ በጣም ዘግናኝና ከልጅነት ህይወቷ ጋር በተገናኘ መልኩ የበቀል እርምጃ ነው ሰዎች ላይ የሚወስዱት ሁለቱ ገጸ ባህሪዎች አንደኛዋ የአይቲ ባለሙያ ስትሆን አንደኛዋ ደግሞ ሳአሊ ናት በጣም የሚገርመው ከአሽሌ ጋር ምንም የሚያገናኛቸው ነገር የለም ሁለቱን ማንነቶች ማለት ነው እና በእንደዚህ አይነት መልኩ ይሄዳል የሚፈጠርበት መንገድ ይሄ በሽታ ማንንም ሰው ላይ ሊያጋጥም ይችላል ማንንም ሰው ላይ ሊያጋጥም የሚችልበት ምክንያት ሁላችንም ለአደጋ የተጋለጠ ህይወት ስላለን ነው በቀጥታም ይሁን በተዘዋዋሪ እኔም ሆንኩኝ እናንተ የሆነ አደጋ ውስጥ ራሳችንን ልናገኘው እንችላለን በዛ አጋጣሚ ግን ራሳችንን የመከላከል አቅም ሳይኖረን ሲቀር ወይ ደግሞ ዲፌንድ ማረክ ሲያቅተን ስነልቦናችን ለዛ ምላሽ መስጠት ሲያቅተው ያንን ምላሽ ሊሰጥ የሚችል ጫካኝ ወይ ደግሞ ኃይለኛ ማንነት ውስጣችን ይፈጠራል ያንን ማንነት መፈጠርና ለመፈጠሩ ላናቀው እንችላለን ግን ውስጣችን ተፈጥሮ በመነተኛበት አጋጣሚ ራሳችንን በመነሰትበት አጋጣሚ እሱ ነቅቶ የራሱን የሚያደርገውን ነገር አድርጎ ተመልሶ ግን ሲመጣ እያንዳንዷን ነገር ጽድትድት አድርጎ አስተካክሎ አልጋችን ላይ እንደነበርን ለጥ ብለን ተኝተን ልንነቃ እንችላለን ከኛ አውቅና ውጪ ሆኖ የበቀሉንም ሆነ የሚያደርጋቸውን ነገሮች በሙሉ ሊያከናውን ይችላል ማለት ነው ከኛ አውቅና ውጪ ማለት ነው ስለዚህ የሚያደርግበት መንገድ በራሱ ራሱን የቻለ አንድ ማንነት ሰው ስላለው የረቀቀና ማንንም ሊያየው በማይችልበት ማንንም ሊጠረጥረው በማይችልበት መንገድ ነው ሊያደርግ የሚችለው ስለዚህ አስቸጋሪ ይሆናል ማለት ነው ሌላኛው ደግሞ እንዴት ነው ሊሻለን የሚችለው ለሚለው ደግሞ ረጅም አመታት ሊፈጅ ይችላል ምናልባት ወደ 5 አመት ሊፈጅባት መጻፉ ላይ እንዳየውት ከሆነ የእድሜ ልክም ሊፈጅ ይችላል ከተተሉ ውስጥ ያሉትን የተፈጠሩትን ማንነቶች አጥፍቶ ከትክክለኛ ከተፈጠረው ማንነት ጋር ብቻ እንድትቆየ ማድረግ ፕሮሰሱ በሳይካትሪ ዶክተሮች ለብዙ አመታት ክትትል ተደርጎበት የሚደረግ ነው የሲድኒ ሼልደን መጻፍ ላይ እንግዲህ እቺ ሴት 5 አመት ሙሉ ነው ክትትል የተደረገላት በመጨረሻ ግን ሙሉ በሙሉ ነጻ ባትወጣም ግን ማንነቷ ያሸነፈበት ሁኔታ ላይ ማንነቷ በልጦ ጉልቶ የታየበት እሷም ደግሞ ያለባትን ችግር የተዋወቀችበት ግራስ ከተጋባ ድረስ ፍርድ ቤት እስከ መቆም ድረስ ነው ደረሰችው ምንም በማታቀው ነገር ነው ገጸ ባህሪዋ እዛ ደረጃ ላይ ደረሰች የነበረው ነገር ግን እሷ ራሷ እነዛን ውስጧ የተፈጠሩትን ማንነቶች እንድትተዋወቃቸውና እንዳሉ እንድታምን ነው መጀመሪያ የተደረገው ከዛ ተዋወቀቻቸው ከዛ ደግሞ ቀስ በቀስ እነሱን ከውስጧ የማስወጣት ወይም የመግደል እነዛን ማንነቶች ከውስጧ ሙሉ ለሙሉ የማስወጣት ስራ ነው የተሰራው ማለት ነው 5 አመት ፈጅቶ ሙሉ ለሙሉ 100% ባትድን ግን የሷ ማንነት ብቻ እሷ ጋር እንዲቆይ ለረጅም ጊዜ ማድረግ ተችሎ ነፃ እንደወጣች ተደርጎ ነው እንግዲህ የቀረበው ማለት ነው ማን ያዘዋል መጽሐፍ ላይ እንደዛ አይነት ታሪክ ነው ያለው እስከመጨረሻው እስከሚድንበትም ባንመለከት ነገር ግን የሚያጠፋውን ጥፋት አይተንም እንደውም መግለጫ ፊልሙ ላይ መጨረሻ ላይ ይሰጣል እንደዚህ የሚባል በሽታ አለ በስነ ልቦናውም ሳይንስ እንደዚህ ተብሏል ተብሎ ይገለጻል ማለት ነው በመጨረሻ ፊልሙ ላይ ስለዚህ ይሄ በሽታ ይሄ እክል የስነ ልቦና በሽታ አለ እውነት ነው አብዛኞቻችንም እንግዲህ ይሄ ነገር እውነት ከሆነ ራሳችንን መጠራጠር አለብን ማለት ነው ስንባባል ነበር ነገር ግን እንዲህ በቀላሉ ሊፈጠር የሚችል ሳይሆን በልጅነታችን በተለይ ደግሞ በጣም በብዛት በልጅነታችን በሚፈጠሩ አጋጣሚዎች መደፈሮች የግድያ ሙከራዎች አሊያም የእናትና የአባት ፍለፊት መሞት እንደዚህ አይነት አጋጣሚዎች ናቸው የኛ ስነ ልቦና ስለማይቋቋመው ሌሎች ማንነቶች እንዲፈጠሩ የሚያደርጉት ማለት ነው ስለዚህ እንግዲህ ያልኳችሁን መጽሐፍና ፊልም እንደምትመለከቱም እንደምታነቡም ተስፋ አደርጋለሁ ይሄ ምዕራብ ስቱዲዮ ነው እኔ ደግሞ ጸጋናት ካሳውን ነበርኩኝ አብሬያችሁ የቆየሁት በሌላ ፕሮግራም ሌላ ጊዜ እስከምንገናኝ ድረስ ቸር ሰንብቱ